Ahora, yo no entro. አጋጣሚ ሆኖ ትንሽ ብዙ ነገሮች ለማየት ችያለሁ። ለመመራመር ሳይሆን በተግባር ነው ብዙ ነገር የተማርኩት እና አጋጣሚ ብዙ እድል ስላገኘው ነው ዛሬም ይህንንም ለመናገር እድል የሰጣችሁኝ። ትንሽ ፖለቲካ እከትበታለሁ፣ ግን በአብዛኛው ግን ስለ ሕጉ ነው። ትንሽ ስሜታውም ያደርጋል። ስለዚህ በስሜትም ልናገር እችላለሁ። ይሄ የራሴ ነው፣ ከቪዥን ኢትዮጵያ ጋር የተያያዘ አይደለም። ግን ጂኖሳይድ ነው። ጂኖሳይድ የዘር ማጥፋት ነው። በአማርኛው በወንጀለኛ መቅጫ ሕጋችን ላይ ጂኖሳይድ ዘርን ስለማጥፋት ነው የሚለው። ደግሞ ክራይምስ አጌንስት ሁማኒቲ እያልኩ የተናገርኩ እንደሆነ በወንጀለኛ መቅጫ ሕጋችን በሰብአዊ ፍጥረት ላይ ስለሚደረግ ወንጀል ነው የሚለው። ስለዚህ ለበዛ ከተግባባን ድንገት እንግሊዝኛውን ከደባለኩኝ ትርጉሙ ይሄን የሚሆነው እና የቀድሞው የተባበሩት መንግስታት ዋና ጸሐፊ የነበሩት ኮፊ አናን የተናገሩት ይታያቸዋል። ሰሌዳው ላይ እንደሚታየው ሲናገሩ የተናገሩት በአንድ ሰው ላይ ጂኖሳይድ ቢጊንስ ዊዝ ዘ ኪሊንግ ኦፍ ዋን ማን ኖት ፎር ዋት ሂ ሃዝ ዳን በት ቢኮዝ ኦፍ ሁ ሂ ኢዝ። ኤ ካምፔን ኦፍ ኤትኒክ ክሊንሲንግ ቢጊንስ ዊዝ ዋን ኔበር ተርኒንግ ኦን አናዘር። ማለት አንድ ሰው በማንነቱ ሲገደል፣ በማንነቱ ከጎረቤቶቹ ሲፈናቀል ያው የዘር ማጽዳት የዘር ማጥፋት ትርጉሙን በአጭር ቋንቋ ተርጉመውታል እና ይሄ ብዙ ይናገራል። ዛሬ የምንናገረው በዚህ በትልቁ በሳቸው በተናገሩትም ነው። እኔም የማስፋፋው ይሄንኑ ነው የምናገረው እና በኢትዮጵያ ውስጥ በቅርቡ የተደረገውን ነገር ለማየት ብዙዎቻችን ሩቅ ስላለን አልመሰከርንም። ዛሬ በእጅ የሚያዝ ድምፅና ፊልም መቅረጫ እስካለ ድረስ እውነትን መሸሸግ አይቻልም። ዛሬ አሜሪካንን ያተራመሰው እንደምታውቁት በራሻል ዲስክሪሚኔሽን ምክንያት ዛሬ አሜሪካንን ያተራመሰው አዲስ ሰላማዊ ሬቮሉሽን እንዲጀመር ያደረገው ይህ የቴክኖሎጂ ብቃት ነው። ስለዚህም ውስጥ ስላለን እውነትን ማወቅ አንችልም፣ ውጭ ስላለን እውነትን ማወቅ አንችልም ማለት ባይሆንም በቦታው ላይ ተገኝቶ የመሰከረውን ያየው ጋር ሊነጣጠር አይችልም። ስለዚህ በቦታው ላይ ያሉ ሰዎች የተመለከቱት በጣም ተሰሚነትና ተአማኝነት የበለጠ ይኖረዋል። ምንም እንኳን ይህ የዘር ማጥፋትና በሰብአዊ ፍጥሮች የደረሱት ወንጀሎች በግላጭ አለምንም ፍርሃት ሕግን በመድፈር የተፈጸመ ቢሆንም የኢትዮጵያ ሕዝብ እንዲመለከተውና ወደፊት የሚመጣበትን እንዲያውቅና ራሳቸውን ቄሮዎች ብለው በጠሩ ጽንፈኛ ኦሮሞዎች የተቀየሰው ኢትዮጵያን አፈራርሶ አቶ ሽመልስ አብዲሳ የኦሮሞ ክልል ፕሬዚዳንት እንደተናገረው ኢትዮጵያን አፍርሶ እነሱን የምትመስል ኢትዮጵያን ለመቅረጽ ነው። በዚህ ንግግሩ አቶ ሽመልስ ጨምሮ ቄሮን ያደራጀና ያስተማረ ያሰለጠን እኛንን ስላሉ የኢትዮጵያን በእነሱ ቅርጽ መለወጥ ከሆነ ዓላማቸው ኢትዮጵያን ለማጥፋት ነው ማለት ነው። በጠቅላላው ኢትዮጵያንና ኢትዮጵያዊነትን ለማጥፋት የኦርቶዶክስ ሃይማኖትን ማጥፋት አስፈላጊ ነው ብለው ያምናሉ ማለት ነው። የአማራን ቋንቋና ባህል ገለነዋል ማለት ሁሉን አቀፍ የሆነውን ኢትዮጵያዊነትን አጥፍቶ ኢትዮጵያ በኦሮሞ ቋንቋና ባህል ላይ ትንገነባለች ማለት ነው። ሽመልስ አብዲሳ አማራን ገድለነዋል፣ ቁማር ተጫውተን አሸንፈነዋል፣ አባይን ተሻግረን የሚያስፈልገውን ሁሉ ፈጽመናል ማለቱ በከፊል እውነት ነው ማለት ይቻላል።
በኦሮሚያ ክልል የሚኖሩ ወደ 12 ሚሊዮን የሚጠጉ አማራዎችን የክርስትና እምነት ያላቸውን ኦሮሞ ያልሆኑ ዜጎችን መጠበቅ ስለመብታቸው መከራከር የተገደሉትን መርዳትና በደላቸውን በህግ እንዲታይላቸው መጠየቅ የሚገባው የአማራ ክልል ባለስልጣን የሆነው ዝምታ እንደ ሽመልስ አብዲሳ ያለውን ያረጋግጣል። አባይን ተሻግረን የፈለገነውን ፈጽመናል ማለቱ የአማራን ድርጅት በብልጽግና ፓርቲ ኪስ ውስጥ ከተነዋል ማለታቸው ነው። ብልጽግና ፓርቲ ውስጥ ኃላፊነት የሚሰጠው ማናቸውም ሰው ይላል አቶ ሽመልስ አብዲሳ፣ ማናቸውም ሰው ኦሮሞ ወይም የኦሮሞ ተላላኪ መሆን አለበት ይላል በድፍረት በንቀት። ይህም ማለት የአማራው ድርጅት ባህር ዳር ያለው የአማራው ድርጅት የብልጽግና ፓርቲ ተላላኪ ነው ማለት ነው። ደግሞ በዚህም በሌላም ንግግሮች ብልጽግና ፓርቲ የኦሮሞ ፓርቲ መሆኑን በኩራት መግለጻቸው ይታወሳል። ዛሬ እናንተ ፊት ቀርቤ በአማራና በኦርቶዶክስ ሃይማኖት ተከታታዮች ላይ የዘር ጥፋት ወንጀል ተፈጽሟል ብዬ ስናገር በግንባር ቀደምትነት የሚሰድቡኝ እነዚህ ተላላኪዎች መሆናቸውን አልጠራጠርም። እስክንድር እኮ የተከሰሰው አንዱም የቄሮን ስም አቋሻል ተብሎ ነው እኮ። ሽመልስ አብዲሳ ቄሮ የኛ ነው ካሉ፣ ብልጽግና ፓርቲ የኛ ነው ካለ ለተፈጸሙም ወንጀል ኃላፊዎች ተላላኪዎች ጭምር ናቸው ማለት ነው። አክራሪው የኦሮሞ የእስላማዊ ድርጅት በይፋ እንደገለጸው አላማችን ኢስላሚክ ሪፐብሊክ ኦፍ ኦሮሚያ ለማቋቋም ነው ብሏል። በአንድ በኩል ሲናገር የጠቅላይ ሚኒስትር አብይና የአቶ ሽመልስ አብዲሳ ኢትዮጵያ እነሱን መስላ እንድትቀረጽ ከተነሱበት አላማ ጋር እንዴት ነው የሚስማማው ወይስ የሚጋጨው? ይህንን ጊዜ ያሳየናል። ይህንን የመሰሉ ራዕይ የሌላቸው በስልጣን ስግብግብነት፣ በጠባብ አስተሳሰብ፣ በጥላቻ ላይ የተመሰረተ ፉከራዎች ዛሬ የደረስንበት ደረጃ እንድንደርስና ለኢትዮጵያ አንድነት፣ ለኢትዮጵያ ሰላም የቆመውን ቤተክርስቲያናችንን ለማቃጠል፣ ተከታዮችን ለመግደል፣ ለመውገር፣ ለመደፍጠኛ ብለው የሚጠረጥሩትን የአማራን ህዝብና የአማራን ደጋፊ በግፍ በመግደልና በማፈናቀል ምንም አይነት ኢትዮጵያዊ ልትኖር አትችልም። ይህንን የብዙሃኑ የኦሮሞ ህዝብ እምነት አለመሆኑን ማናችንም አንጠራጠርም። ይህ ንጥቂቶች አክራሪዎች አላማ ነው። የኦሮሞን ህዝብ እናውቀዋለን። አብረን ተዋግተናል፣ አብረን ሞተናል፣ አብረን በየቦታ በየመስኩ ተሰልፈናል። ዘር ተጠያይቀን አናውቅም። ለአንዲት ሀገር ህይወታችንን አብረን አሳልፈናል፣ ሰጥተናል። የእኔ ትውልድ ከእኔም በፊት የነበሩ ያስመሰከሩት ነው። የእኔ የመጀመሪያ አለቃዬ ምክትል የመቶ አለቃ ሆኜ ኤርትራ በስራ እንደተሰማራሁኝ ሪፖርት ያደረግኩት ለታላቁ ጀግናው ታሪካዊው ለመጀመሪያው የሰሜኑ ጦር አዛዥ ሜጀር ጀነራል አበበ ገመዳ ናቸው። እኔ ኦሮሞ መሆናቸውን በኋላ ነው ያወቅኩት። እሳቸው ግን ጀግና የነበሩ ኢትዮጵያዊ ናቸው። በኢትዮጵያዊነታቸው ነው ያወቅናቸው፣ ያከበርናቸው፣ እንታዘዛቸውም የነበረው። ከዚያም በፊት የሰለጠኑት በጀግንነት የሰዉት ሜጀር ጀነራል ደምሴ ቡልቱ ናቸው። አሰልጣኝ የነበሩ፣ አስተማሪ የነበሩ። እኔ ኦሮሞነታቸውን አይቼ አላውቅም፣ ጠይቄም አላውቅም። ኤርትራ ኃላፊ ሆኜ በሰራሁበት ጊዜ የፖሊስ አዛዥ የነበሩ ወዳጄ ታላቄ የነበሩት ጀነራል ለሜሳ በዳኔ ጀግንነታቸው ተጽፎ ተነግሮ አያውቅም። አለቃዬ ሜጀር ጀነራል ጃገማ ኬሎ ከመሞታቸው በፊት ረጅም ደብዳቤ ጽፈውልኝ ነበር። የኢትዮጵያን የቀድሞ ወታደሮች በአንድነት ይህችን አገር እንዴት አድርገው እንደገነቡ እንደጠበቋት መጽሐፍ ለመጽሐፍ እንድታግዘን ብለው የጻፉልኝ ደብዳቤ በእጄ ይገኛል። እሳቸው ዘር አልነበር የሚያስቡት። እኔ የማውቀው እነዚህን ጀግኖች ነው።
ማን ነው ዳውድ አብሳ ማን ነው ጃዋር መሐመድ እነማን ናቸው ያብይ መሐመድ ብትል ታሪክ የሌላቸው እነዚህም የታሪክ መሰረት የሌላቸው ሰዎች ናቸው የነዚህን ቅርጽ ያሰው ሰዎች አይደሉም እነዚህን አናቃቸውም እኛ እናምናቀው ጀነራል መርግዛው በቅርብ ልጆቻቸው በኩል በቅርቡ መጽሐፋቸው ተጻፈ ጀነራል መርግዛው ቺፍ ኦፍ ስታፍ የነበሩ እኔ አሰልጣኝ የነበሩ በጣም አለቃዬ የማከብራቸው ነበሩ በቅርቡ መጽሐፍ ተጽፎ ሲመረቅ መጽሐፉ ማስታወሻ ላኩኝ ስለሳቸው አክብሮቴን ለመግለጽ ማስታወሻ ላኩኝ ከዛ በኋላ ነው ኦሮሞነታቸውን ያወቅሁት ይህን ያህል አመት ሙሉ አብረን ሰርተን እኔ ጀነራል መርዕድ ግዛም ኦሮሞ ናቸው ብዬ አላስብም አንጠያየቅማ እኛ ያ ጉዳያችን አልነበረማ ሁላችንም የሚያስተሳስረን ያቺት ኢትዮጵያ ያቺ ባንዲራ ያቺ አንድነታችን ነች እና በእንደዚህ ያለ መልክ ነው የኦሮሞ ጀግኖች ያለፉት በእነዚህ በኦሮሞ ጀግኖች ላይ ነው ዛሬ አንድ ቀን ተኩሶ የማያቅ ለውጥ በመጣ ቁጥር ኢትዮጵያ ውስጥ ለውጥ በመጣ ቁጥር ሲመጣ ዳውድ አብሳ ደርግ ሲመጣ ገብቶ ያው ከነ ኦሮሞዎች ጋር ከነ ገበየው ከነ ተገያ አስፋው ከነ ባሮ ትምሳ ከነ ሆኖ ቁጭ ብሎ ከነ ግድነ ዲማ ዶክተር ዲማ ነገዋ ሆኖ ኮንስቲቱሽን የላንድ ሪፎርሙን ሰሩ መሬት ያዘታው የዛን ጊዜ እኔም ጨፍሬበታለሁ እነሱ ያዘጋጁት ነው ከዛ ጉዳዩ አለቀ ስንርሱ የሚፈልገውን ስልጣን ስላላገኘ እንደገና በረሃ ገባ ተመለሰ በወያኔ ጊዜ ኮንስቲቱሽኑን ለወጠ ያው ኮንስቲቱሽኑ እንደሚፈልጉት ሆኖላቸው እንደገና ወጣ ባርካ ሄደ ኤርትራ አንድ ቀን ጥይት ተኩሶ አያውቅም አንድ ቀን ታግሎ አያውቅም ለሶማሌ ተቀጥሮ በሱ ለሶማሌ ሶማሌ አቦ ሶማሌ ኢትዮጵያን በወረረችበት ጊዜ ስንት ኦሮሞዎች 300 ሺህ የሚሆኑ የኢትዮጵያ ወታደሮች ኦሮሞዎች የኦሮሞ ወጣቶች ጀግኖች በምስራቅም በሰሜንም ሲሞቱ እሱ ከሶማሌ ጋር ተአብሮ የኢትዮጵያን ወረራ ያግዝ የነበረ ሰው ነው እነዚህ ናቸው ዛሬ መጥተው እንደገና ይሄን ወጣት በውሸት በክለው እንደገና እንደዚህ ያለ ደም መፋሰስ ከተቱ እኛ በታሪካችን የማስታውሰው ጀግኖች ኦሮሞዎች ብዙ አሉ እኔ የማቆን ያሰለጠንኳቸው አነሳውኝ ስለዚህ አሁን ማሞዲንቃ ማለት የኮርስ ሜቴ ነው ኮሎኔል ነው የተሳይድንቃ የጠቅላይ ሚኒስትር የመጨረሻው ጠቅላይ ሚኒስትር የተሳይድንቃ ታናሽ ወንድም ነው የሞተው ምጽዋ ነው ምጽዋ ሲሞት ልክ እንደዛ ቴዎድሮስ እንደተባለው እንትና ኮሎኔል ተከቦ በነበረበት ጊዜ መድፍ ላይ ተኩሱ አብሬ ያልቃለሁ ተኩሱ ብሎ መድፍ ራሱ ላይ አስተኩሶ የሞተ ህይወቱን ያሳለፈ ጀግና ነው ኦሮሞ ማሞዲካ የዛ ጊዜ ኦሮሞ ነው ብያለ አናሳውስም ጀግና ኢትዮጵያዊ ነበር እና እኛ የምናሳውሰው ዛሬ እነዚህን ጀግኖች ነው ዛሬ አዲስ ኢትዮጵያ በአዲስ ባህል እናሳድጋታለን እኛን አስመስለን እናንጻታለን ሲሉ ምን ማለታቸው ነው ቀሮችን እነዚህ ቀሮችን የማረድ ሬሳ የመጎተት ሰው የመተልተል ያንን ባህል እናስተምራቸዋለን ማለታቸው ነው እንደዛ ያለ አዲስ ባህል ኢትዮጵያ ውስጥ እናስገባለን ማለታቸው ነው ያንን ነው መከላከል ያለብን እና ኢትዮጵያ ህዝብ የሚታገለው ዛሬ ኦሮሞ ይግዛ አማራ ይግዛ ትግሬ ይግዛ አይደለም ነገር ግን ባንድ በባህል ተከባብረን በቋንቋ ተከባብረን በልዩነታችንን አድምቀን መብታችንን እያስጠበቅን አብረን እንኖር ነው እንተራረድ አይደለም እንተላለቅ አይደለም ይሄንን ባህል ነው እና ሽመልስ አብዲሳ ለማሸጋገር እኛን የመሰለች ኦሮሚያን ፈጥራለን የሚሉት ስለዚህ ይሄንን ባጭሩ ከተናገርኩ በኋላ ወደ ቁም ነገሩ ገባና ወደ ወንጀሉ እንግዲህ በፊትም እንደገለጽነው ዛሬ ጥያቄው እየከረረ መጥቷል እየከረረ ስለመጣ ኢሰባዊ ወንጀሎች የዘር መፍጀት ምንበላቸው ኢሰባዊ ወንጀሎች በስማቸው ጠርተን አልተነጋገርንም የጠቅላይ ሚኒስትር አብይን ጨምሮ የሚናገረው እሱ ግጭት ነው ግጭት አይደለም
سمع له بهج سمع له زرف الجد ودمو إيه سباعي وانجلي بالات قلت تبلاي بقى النجار بيجك أنا سنتش سو يال بيجك زيو بيجانو تسنتش سو يال لك يتج فتشفة قلت نو يالو ما له فايت كلام إيه زر ما تفات إيه سباعي درجت ما فتصبن إيه بينترناشنال هج كل كلنو هج قال له سمع له بس مو مترات على البت سلازيم بات فيو تلاي وده في تدقاج من داي فتن بات فيو تلاي انكار فرد لما ستن دي تشال من ديت النادر جنو داري كاكزابير بيتاج اتوبيا اللادين يمي تشل يقود داو تكافاي يالهونو نزعي هونو فتن لساتو يمي تشلو international درجتوش ناتشو international درجتوش ناتشو سلازي اهون يمن مرمرو international درجتنو يه international درجة لها انديت ادرقن اهن الموت اتن نشلال لنو مكنياتو منم منكوان يوانجلانيا مكيا هقاتشن انا بالله چوالو يوانجلانيا مكيا هقاتشن باثرات ایم تو آربادت انجام تمرت یوت آبیونم تو پیا کوتاتر باثرات ایم تو یوت آبیونم که گیزیو یک ادمه کا اروپا کا امریکا یه اونجا انجام که هگاره می ودادر یه مانس یه می بلته یه مانس نبرم اینا یه جنوساید کنفیشن کوت آب حالا نیه یوت آو حالا جنوساید کنفیشن نه ولن منی دال زرن مرافند انکس خلط مرافند مسئله تاویان و انجلو چلال زرن سلامات فات بسبایی فطرت لای سلامی درگ و انجل من نمسو بسلام گزیم هونه بطورنت گزیم بقوان قوانا بلماد اندی هونون بزر بهمانوت و این بپولیتکا تساس رو یتو قوامون یه برا بهیرن مهابرایی هونه اند کفل هزو بنملاو و این بکفیل لامات فات بمکد يتفاتون سرا بمقوقم تزاز لمستت بمستت ويم ين ادراغوت بسرا لاي بماوال يجدل بيتش ادله ماطفي يجدل بيتش ادله ماطفي ياطفي بمتزاد بمستت ويم ين ادراغوت بسرا لاي بماوال نفس يجدل اكل يقسل ويم كزي كفل ابالوچن باندنيو افاوينا وستاوي تننت لاي بماناچو من يتلاي غدات يدرس اندزي ابالوچ بزر انداي رابو ويم بهوت انداي نورو لماذا أسفل لكن زدي هذا الرجع عندهنا هذون وهم هزعناتون بحير كسفرة ولا سفرة بما زار وهم بما بتن وهم زرية كون دي بتن وهم شرسون دي أفاي موت هذا كاب مهد سبعة كوني تابان سفرة بجزوت يجعله يكتر إن بتأم مودرنو إن كذا ياو جنوسايد يميلو قالات بزاد جزي بدورو جزي على نبرم ايه جنوسايد سرا يتجمروا ياو تنتم جمرو بيون جن يسلطنوا عالم منناغاغر يجمربت كهولتنيو عالم تورنت بوحالا نو بهولتنيو عالم تورنت جيزي بنزان جيزي عند يبولش سكولار رافائيل ميبال يبولش سكولار جين مالت كبغريكنا بلاتين قوانقا كسبايو نتغار يتاياز قال نو السون جنوسايد برو بس هز بلاي زر اللي مفجت يمدرقو ترات جينوسايد بلو ترقومو يعنن يزو ورنتو كاللق ابو هالا يا با United Nations يجينوسايد كونفنشن اندي قوام تدرق كذا بفيت جينوسايد كونفنشن كما قوامو بفيت بهلتين يعلم ورنت لاي بيهودو كم بماتفات 6 ሚሊዮን ይሁዶችን በማጥፋት ተመርጠው በማጥፋት ጂኖሳይድ የፈጸሙና ደሞ ሌላም ክራይምስ አጌንስት ሂዩማኒቲ የፈጸሙት ያው የሊግ ኦፍ ኔሽንስ ፎር ሶበም ሽግግር ላይ ተነበረ በዛ ጊዜ ሁለት ትሪቡናል ናቸው አንዱ ትሪቡናል ኑርንበርግ ያለው የአላይድ ፎርሰስ በፈረንሳይ ራሻ አሜሪካ እንግሊዝ ያቋቋሙት ትሪቡናል ነው ሁለተኛው ትሪቡናል አክሰስ ፓወርስ የሚባሉት የጣሊያንና የጃፓን እንትን ናቸው ግን በዛው ሚሊተሪ ትሪቡናል አቀመሙ ፍርድ ተፈረደባቸው
ከዛ በኋላ ግን ከዛ በኋላ ግን ያው የተያያዘ መጣና የተለያዩ ፍርድ ቤቶች መቋቋም ጀመሩ። ነገር ግን ኢትዮጵያ ውስጥ አሁን ያለውን ከዚህ ጋር የሚያያይዘው ምንድን ነው? ጂኖሳይድ ባንለውም አሁን ቤተ ክህነቱ በቀደመታ አቡነ ያሬድ የቤተ ክህነቱን መግለጫ አሰሙ። የቤተ ክህነቱ መግለጫ የቤተ ክህነቱ ልዑካን ልኮ ሻሸመኔ፣ ዝዋይ፣ አርሲ በየቦታው ልኮ ልኮ ያጠናውን ጥናት አንድ አረፍተ ነገር ልጥቀስላችሁ። አንድ አረፍተ ነገር ምን አሉ? በልጃችን ሀጫሉ ኃይለ ገብርኤል የተሰማንን ሀዘን ለመወጣት ጊዜ ሳይሰጣት ቤተክርስቲያናችን ሀዘንተኛነቷ ተረስቶ እንደ ጠላት ተቆጥራ በኦሮሚያ ክልል በአንዳንድ አካባቢ ከክርስቲያን ልጆች ዘግናኝ ሞትና ሙከራ ተፈጽሞባቸዋል። በኦርቶዶክሳዊነታቸው ብቻ በአሰቃቂ መልኩ በጎጆራ ተቀሉ፣ በቆንጨራ ተቆራረጡ፣ በጦር ተወጉ፣ በጩቤ ተዘከዘኩ፣ ተተለተሉ፣ በዱላ ተደበደቡ፣ በድንጋይ ተወግረው ተገደሉ፣ አስከሬናቸው በጎዳና እየተጎተተ ሲንገላታ ዋለ። ለቀናት በጎዳና ወድቆ የቆየው የሰውነት ክፍላቸው ለከርሰ አራዊትና ለአዋፍ ሲሳይ ሆነ። ሴቶች በአባቶቻቸውና በልጆቻቸውና በባሎቻቸው ፊት ተደፈሩ። ለዘመናት የደከሙበትን ቤት ንብረታቸውን በጥናትና በጥቆማ እየተለየ ከተዘረፈ በኋላ ቀሪው ጋዝ እየፈሰሰበት በእሳት እየጋየ ወደመ። ብዙዎች ከሞቀ ቀያቸው ተፈናቅለው የክረምቱን ጨለማ በቤተ ክርስቲያን በሚገኙ መቃብር ቤቶችና አዳራሾች፣ በልዩ ልዩ መንግስታዊ ተቋምና በግለሰቦች ቤት ተጠልለው ለማሳለፍ ተገደዱ። ለአስከፊ ማህበራዊና ስነ ልቦና ቀውስ ተጋለጡ። ቤተ ክርስቲያን ይህንን የተቀነባበረ ሴራ እንደሰማች ሰኔ 24 በሲኖዶስ ሀዘን መግለጫ አውጥታለች ይላሉ። ጥቅስ መጨረሻ ይሄ ትርጉም ቀርታ ሻለቃ ዳዊት ተባኮ ይጨርሶልን የሚቀጥሉት 5 ደቂቃ። እኔ ገና መጀመሪያ ነው። አምስት ደቂቃ ሊጨርስ አልችልም። የጂኖሳይድ ኮንቬንሽንን ላንብላችሁ። የጂኖሳይድ ኮንቬንሽን የጂኖሳይድ ኮንቬንሽን ምን ይላል? የጂኖሳይድ ኮንቬንሽን ምን ይላል? ኢን ዘ ፕሬዘንት ኮንቬንሽን ጂኖሳይድ ሚንስ ኤኒ ኦፍ ዘ ኮሚትድ ዊዝ ኢንቴንት ቱ ዲስትሮይ ኢን ሆል ኦር ኢን ፓርት ኤትኒካል ራሻል ኦር ሪሊጂየስ ግሩፕ ይላል። በሃይማኖትም ሆነ በቡድንም ሆነ በዘርም ሆነ የተለዩ ሰዎችን መግደል ኪሊንግ ሜምበርስ ኦፍ ዘ ግሩፕ የማናቸውም ስብስብ ይሁን ኪሊንግ ሜምበርስ ኦፍ ዘ ግሩፕ ኮዚንግ ሲሪየስ ቦድሊ ኦር ሜንታል ሃርም ቱ ሜምበርስ አቡን እንዳሉት ስነ ልቦናዊ ከዛ ዴሊበረትሊ ኢንፍሊክቲንግ ኦን ዘ ግሩፕ ኮንዲሽንስ ኦፍ ላይፍ ቱ ብሪንግ አባውት ፊዚካል ዲስትራክሽን ይላል። የጂኒቫ ኮንቬንሽን የጂኖሳይድ ኮንቬንሽኑ ኢምፖዚንግ ሜዥርስ ኢንቴንድድ ቱ ፕሪቨንት በርዝ ፎርስብሊ ትራንስፈሪንግ ቺልድረን ኦፍ ዘ ግሩፕ ቱ አናዘር እና እነዚህ ናቸው ጂኖሳይድ ተብሎ በጂኖሳይድ ኮንቬንሽን እንትን ያሉት። አሁን እንግዲህ ይሄ ኮንቬንሽን ይሄ ጥፋት በኢትዮጵያ ላይ የደረሰው ጥፋት ምንም ጥርጥር የለውም ጂኖሳይድ ነው፣ የዘር ጥፋት ነው። አሁን እንዴት እናደርጋለን ለሚለው ፍርድ ቤት ለማቅረብ ኢንተርናሽናል ፍርድ ቤት ለማቅረብ የሚደረገው ከዛ በኋላ የጂኖሳይድ ኮንቬንሽን ከተቋቋመ በኋላ ከጂኖሳይድ ኮንቬንሽን በፊት የዩናይትድ ኔሽንስ ቻርተር አለ። የዩናይትድ ኔሽንስ ቻርተር ከተፈረመ በኋላ አብሮ የተፈረመ የኢንተርናሽናል ኮርት ኦፍ ጀስቲስ ነው። ኢንተርናሽናል ኮርት ኦፍ ጀስቲስ በተረጎመው እና በቀረበው ሪኮመንዴሽን መሰረት ነው ጂኖሳይድ ኮንቬንሽን የተቋቋመው።
ከጂኖሳይድ ኮንቬንሽን በኋላ እነዚህን ዝርዝር በጂኖሳይድና በክራይምስ አገንስት ሂዩማኒቲ ላይ የፈጸሙት ወንጀል የፈጸሙትን እንዴት አድርገን ነው ክስ የምናቀርበው ሲባል በከሩዋንዳ ጂኖሳይድ በኋላ በ2002 በፈረንጆች 2002 ዓመተ ምህረት የኢንተርናሽናል ክሪሚናል ኮርት ተቋቋመ። ኢንተርናሽናል ክሪሚናል ኮርት ነው አሁን እንደዚህ ያለ ሁኔታዎችን የሚመለከተው። አሁን ኢንተርናሽናል ክሪሚናል ኮርት ለማቅ ኢትዮጵያ በሁሉም ላይ ፈርማለች። ኢትዮጵያ ያልፈረመችው ኮንቬንሽን የለም። ከተባበሩት መንግስታት ቻርተር ሲፈረም ላይቤሪያና ኢትዮጵያ ብቻ ነበሩ 50 አገሮች መካከል። ከዛ በኋላ የመጡት ኮንቬንሽኖች ሁሉ ፈርማለች። በ2002 ዓመተ ምህረት በዩናይትድ ኔሽንስ ድጋፍ በኢንተርናሽናል ኮሚኒቲ ጥሪ ይፈረም ኢንተርናሽናል ክሪሚናል ኮርት ሲቋቋም ኢትዮጵያ አልፈረመችም። ካልፈረሙት ሀገሮች 4 ሀገሮች ናቸው ያልፈረሙት። ከአራቱ ሀገሮች አንዱ ኢትዮጵያ ነች። ሳውዝ ሱዳን፣ ኢትዮጵያ፣ ሊቢያ፣ ሞሪታኒያ እና መፈረም ነው አንዱ፣ ሁለተኛው ማጽደቅ ነው። ሁለቱም አልፈረመችምም አላጸደቀችም። ስለዚህ ኢንተርናሽናል ኮርት ውስጥ ኢትዮጵያን ከሶ ለማቅረብ ቀላል ነው። ነገር ግን ኢትዮጵያ መንግስት የዚህ ክሪሚናል ኮርት ፈራሚ ስላልሆነች አባል ስቴት ፓርቲ ስላልሆነች ያስቸግር ይሆናል። ነገር ግን የመጀመሪያው ምርጫ መጠየቅ ነው። ጁሪስዲክሽን ለመስጠት ለምርመራ ኢንቨስቲጌት ለማድረግ ክሪሚናል ኮርት ይችላል አይችልም፣ ያንን ከኢትዮጵያ መንግስት ጋር ነጎሽት ማድረግ ይችላል። ይሄ ካልሆነ ሌሎች አማራጮች አሉ። ሌሎች አማራጮቹ በዩናይትድ ኔሽንስ በኩል ቀርቦ በኢንተርናሽናል ኮርት ኦፍ ጀስቲስ በኩል ቀርቦ ለኢንተርናሽናል ክሪሚናል ኮርት ሬፈራል ሊደረግ የሚችሉት 3 ምርጫዎች አሉ። 3-4 ምርጫዎች አሉ እና በዛም ሆነ በዚህ ሆነ ኢትዮጵያ የምትከሰስበት መንገዶች ሞልት። ኢትዮጵያ አይደለም በኢትዮጵያ ውስጥ ያጠፉ ሰዎች የነ ወንጀል የፈጸሙ ሰዎች የሚከሰሱበት የተለያዩ እንትኖች አሉ። ዝርዝር ነበረኝ እሱን አጥቻለሁ። ከአይሲሲ ከተቋቋመ በ18 ዓመት ውስጥ 35 አሬስት አድርገዋል። 17 ዲቴይንድ ሆነዋል። 14 ተለቀዋል። 8 ኮንቪክትድ ሆነዋል እና ብዙ ፍርድ አርጋለች። ለሩዋንዳ ሲባል ግን ለሩዋንዳ ስፔሻል ትሪቡናል ነው ተቋቋመ። ከ2002 በፊት ስለሆነ በሁለቱ ትሪቡናል በአሩሻ ባለውና አገር ውስጥ ባለው ትሪቡናል ፍርድ ተሰጥቶ አንድ ያልተነገረ እውነት የለም። አንድ ያልተከሰሰ ሰው የለም። ከአውሮፓ ውስጥ እየተለቀሙ ጠቅላላ ተደብቆ የነበሩ አሁን በቅርቡ እንኳን የዛሬ ጥቂት ወራት በፊት 26 ዓመት ሙሉ ጠፍቶ የነበረው ስሙን ቀይሮ የነበረ የአርቲኤልም የዚህ የጃዋር አይነት ሬዲዮ ሜርኩሊን ኃላፊ የነበረው ጂኖሳይድ ሲያቀነባብር የነበረው አንዱ ተይዟል። ሌሎቹም ተይዘው ወይ በቤልጅም ወይ በብራሰልስ ወይ በጀርመን ወይም በካናዳ በየፍርድ ቤቱ እየተለቀሙ ገብተዋል ወይም ደግሞ ኤክስትራዳይትድ የሆኑ ወደ እንትን መጥተዋል። ስለዚህ ያ ሁሉ አለ እና ይህንን ለማስረዳት ነው። ወንጀሎችን መጥቀስ አይቻልም፣ ጊዜ የለም። ነገር ግን ሌላው የሚደረገው የመጨረሻው ማየት አማራጭ ለምሳሌ ሮሂንጋ በቅርቡ ያየሁት ነው። በቅርቡ የሮሂንጋ የበርማን ጉዳይ ያያችሁ እንደሆነ ማያማር ምን አረገች? የእስላሞችን የተወሰኑ የእስላም ኮሚኒቲዎችን ጂኖሳይድ ፈጽማለች፣ ኤትኒክ ክሊንሲንግ አድርጋለች ተብሎ ብዙ መንግስት ጮሆባታል፣ ብዙ ሰው ኮንደምን አድርጎባታል። አሁን የሮሂንጋ ከሳሽ ጠፍቶ ችግርም ተፈጥሮ በቅርቡ ጋምቢያ በኢንተርናሽናል ኢስላሚክ ኮርት ኦርጋናይዜሽን ኢስላሚክ ኦርጋናይዜሽን ስቴትስ ኦርጋናይዜሽን የሚል እነሱ ጋር በመተባበር ጋምቢያ በአብዛኛው ኢስላም እስልምና ሃይማኖት ተከታዮች ናቸው ክስ አቅርበው ኢንተርናሽናል ኮርት ኦፍ ጀስቲስ ነው። ኢንተርናሽናል ኮርት ኦፍ ጀስቲስ በስቴትስ መካከል ዲስፒዩት ነው የሚፈታው በአገሮች መካከል እና ግለሰቦች ላይ አይገባም። ኢንተርናሽናል ኮርት ኦፍ ጀስቲስ ቀርቦ ተቀባይነት አለው ጋምቢያ አግባብ አላት
ተብላ ኢንተርናሽናል ኮርት ኦፍ ጀስቲስ ኦንግ ሳን ሱ ኪ ኖቤል ፕራይዝ ያሸነፈችው የገዢ ፓርቲ ኃላፊ ስለሆነች ተጠርታ ጥያቄ እንድትመልስና ኢንተርናሽናል ኮርት ኦፍ ጀስቲስ ማስጠንቀቂያ ሰጥቷታል። ያ ፕሬሲደንስ ከፍቷል። ዛሬ ኢንተርናሽናል የኦርቶዶክስ ሃይማኖት ተከታዮች፣ የክርስትና ሃይማኖት ተከታዮች ማንዴት ቢያደርጉ ወይም ደግሞ ቢያደርጉ በዛ አድርጎ እንኳን የኢትዮጵያን መንግስት ሳይሆን የኢትዮጵያን ውስጥ የተፈጸሙት ወንጀሎች ሊመረመሩ የሚያስችል ሁኔታ ውስጥ መግባት ይቻላል የሚል ግምት አለን። በጠቅላላው እኔ ብዙ ነበር የተዘጋጀሁት። ስለዚህ አንዳንድ ነገሮች አሉ። በቦስኒያም እንደዚሁ ነው። በዳርፉር አሁን በሴኩሪቲ ካውንስል ነው የተመራው። የቦስኒያም፣ የዳርፉርም፣ የሩዋንዳም ሁሉ ይሄን የመሳሰለ ነው። እነ ላይቤሪያ እነ ቻርልስ ቴይለር ለምሳሌ፣ ቻርልስ ቴይለር አይሲሲ አይደለም። ቻርልስ ቴይለር የተከሰሰው ሴራሊዮን ያለው ትሪቡናል፣ የሴራሊዮን ትሪቡናል የከሰሰው በትሪቡናሉ ሴራሊዮን ውስጥ እሱ በፈጠረው ችግር ምክንያት ሴራሊዮን ውስጥ ብዙ ችግር ተፈጥሯል፣ ብዙ ህዝብ አልቋል በሚባል የሴራሊዮን ትሪቡናል ነው ሄግ ላይ የከሰሰው። 50 ዓመት ፍርድ ተፈርዶበታል። ብዙዎች አሁን የካምቦዲያ የፖልፖት ተከታዮች የነበሩ 92 እድሜያቸው በቀደመታ 91 ሄድ ስቴቱ በክራይምስ አጌንስት ሂውማኒቲ ነበረ የተከሰሱት። መጀመሪያ ላይፍ ተፈርዶባቸው ነበር። አሁን እንደገና ጂኖሳይድ ተጨምሮበት ደግሞ አሁን የዛሬ ዓመት እንደገና ሌላ ያው ህይወታቸው አልቋል። ነ 92 ዓመታቸው ነው ፍርድ ተፈርዶባቸዋል። ስለዚህ በሁሉም አቅጣጫ ብንሄድ ግፍ ፈጽሞ በአንድ ሀገር ውስጥ ግፍ ፈጽሞ አመልጣለሁ ማለት አይቻልም። ፈጽሞ አመልጣለሁ ማለት አይቻልም። ከሳቾች የሚያስፈልገውን ዳታ፣ የሚያስፈልገውን ኢንፎርሜሽን፣ የሚያስፈልገውን ሙያ ካላቸው ሁል ጊዜ መክሰስ ይችላሉ። የኢትዮጵያ መንግስት ተጠያቂ ነው። የኢትዮጵያ ድርጅቶች ተጠያቂ ናቸው። መጨረሻም ኢትዮጵያ ወደፊት ሰላም ሊኖራት የሚችለው እውነት ሲወጣ፣ ትሩት ሲነገር፣ እውነት ከፋብሪኬትድ ታሪክ ወጥተን ከፋብሪካ ወጥተን እውነት ሲወጣ፣ የአጥፊዎችም ሆነ የበዳዮችም ሆነ የታሪክ አጉዳፊዎችም ሆነ እውነት ሲወጣ፣ ሁለተኛ ጀስትስ ፍትህ ሲገኝ፣ አጥፊዎች ሲቀጡ፣ ሶስተኛ ተበዳዮች ሲካሱ፣ አራተኛ ነው እርቅ የሚመጣው። እነዚህ ሶስቱ ሳይሟሉ እርቅ ላይ መዝለል አይቻልም። ልንታረቅ አንችልም። ኢትዮጵያ ውስጥም ሰላም ሊፈጠረው በዚሁ ነው። ይህን ለማድረግ ደግሞ የኢትዮጵያ ሕዝብ ያመነበት የፈቀደው ኮንስቲቱሽን ህገ መንግስት ሆኖ ህገ መንግስቱ በመረጠው መንግስት ኢትዮጵያ ስትመራ ብቻ ነው። ህገ መንግስቱም ሊመረጥ የሚችለው እንዴት እንደሆነ ከዚህ በፊት አብራርቻለሁኝ። ጠቅላይ ሚኒስትር አብይ የራሳቸው አሸጋጋሪ ሆኖ ለጊዜው እሳቸው ጣልቃ የማይገቡበት ኮንቬንሽን ተቋቁሞ፣ ፓርቲዎች የሌሉበት ኮንቬንሽን ተቋቁሞ፣ ህዝቡ ተነጋግሮ የኤሌክሽን ቦርድ እና አዲስ ህገ መንግስት ድራፍት አስደርጎ አፕሩቭ አስደርጎ ከዛ በኋላ እሳቸውን መመረጥ ከፈለጉ መመረጥ ይችላሉ። ከዛ በኋላ ኤሌክሽን ስንገማ ነው። አለበለዚያ እውነት ወጥቶ ከዛ በዛ ጊዜ ደግሞ ትሩት ኤንድ ሪኮንሲሌሽን ይቋቋማል። ትሩት ኤንድ ሪኮንሲሌሽን ሁሉም ቦታ ነበርኩበት፣ ሁሉም ቦታ እውነት ያልተነገረበት ቦታ ሰላም የለም። ሩዋንዳ ብቻ ነች ከዚህ ነፃ የሆነች። እውነት ተነግሯል፣ ፍርድ ተገኝቷል። እና በዚህ ሌላው ሴራሊዮን ብንል፣ ላይቤሪያ ብንል፣ ሳውት አፍሪካ ብንል ጀስቱስ አልነበረም፣ እውነት ኮምፕሊት ያልተነገረም። ስለዚህ ፍራጃይል የሆነ ሁኔታ ነው፣ ህዝቡ አልታረቀም፣ የወደፊታቸው እርግጠኛ አይደለም። ሩዋንዳ ግን እውነት ተነግሯል፣ ፍርድ ጀስቲስ ተሰጥቷል። እና ያንን አይነት ሁኔታ ነው ኢትዮጵያ ውስጥ ሊኖር የሚችለው ብዬ አስባለሁ። ትንሽ መረዳት የሚያቅተኝ በተለይ በምሁሩ አካባቢ መረዳት የሚያቅተኝ ዶክተር አብይን ጠቅላይ ሚኒስትር አብይ ማለት ይሻለኛል፣ ጠቅላይ ሚኒስትር አብይን አንኮንዲሽናሊ ሰፖርት የማድረግ ጉዳይ ከዚህ ሁሉ ችግር፣ ከዚህ ሁሉ ጭካኔ፣ ከዚህ ሁሉ ኢትዮጵያ ውስጥ ከደረሰበት መዓት ላይ እሱን አግልሎ አውጥቶ የእሱ ጥፋት አይደለም ብሎ
እሱን የማወደስ ወይም እሱን ለማውገዝ ከመቆጠቡ አይገባኝም፣ አይረዳኝም። ሁላይ መጀመሪያ አሁን ሁሉ ፍርድ ቤቶችን ያየ እንደሆነ በኢንተርናሽናል ኮርት በአይሲጄ ይሁን በአይሲሲ ይሁን በተለያዩ በኢሮፒያን ኮርት ይሁን በየቦታው በክራይምስ አጌንስት ሁማኒቲ የሚከሰሱት የሚወነጀሉት ፍርድ የሚሰጥባቸው እነማና ኃላፊዎች ናቸው? ኃላፊዎች ዘ ባክ ስቶፕ ሴር ዘ ኃላፊዎች ናቸው። ሲሰራ ዝም ያሉ ወይ ኮምፕሊሲ ወይም ኮምፕላይ ያደረጉ ወይ በቀጥታም በተዘዋዋሪ መንገድ እርዳታ የሰጡ ናቸው። ይሄ ሰውዬ ጠቅላይ ሚኒስትር የሚባለው ሰውዬ ስንት ሰው ሞቶ ስንት ሰው በእንደዛ ያለ ግፍ ለማየት እስከሚያሰቅቀን ድረስ እንደዛ ሆኖ እሱ ማጽናናት እንኳን ለመላክ አልፈለገም። ደውሎ ቤተሰቦቹን ወይ በሬዲዮ ወይ በእንትና በቴሌቪዥን ወጥቶ ይቅርታ ወይም ደግሞ ማጽናናት መስጠት ያልፈለገ ሰው እንዴት አድርጎ ይሄንን ከባህላችንም የሌለ ነገር እኮ ነው። እንዴት ሊሆን ይችላል? እነዚህ አሁን ቤተክህነቱ እንደነገሩ ትናንትና እስካሁን ድረስ የትም ቦታ ያሉት የተፈናቀሉ ሰዎች በቤተክርስቲያን ውስጥ ነው የሚገኙት፣ በመቃብር ቤት ውስጥ ነው የሚገኙት፣ ወይ በዘመድ ቤት ነው የሚገኙት። እንርዳ የሚል እንኳን ነገር የለም። አንድ ሰው ሲሞት ጫሉ ሲሞት ጠቅላላ የአገራዊ ሀዘን እንዲደረግ ጥሪ ተደረገ። ለምንድን ነው ይህንን የማንረዳው? በሁሉ ጥፋት እሱን አግልለን ተወቃሽ የምናደርገው ራሳችንን ነው የምናደርገው። የእሱ አመራር ምን ላይ ነው የሚወቀሰው? የእሱ አመራር መቼ ነው ኃላፊነቱን መረከብ ያለበት? እና ይህን ነው ሊገባ ሊረዳ የማልችለው፣ አእምሮ ሊረዳው የማይችለው ይሄ ነው። በቃ ኦብሴሲቭ አብይ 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 የሚለው አነጋገር አይገባኝም። ለእኔ ሜንታሊ ችግር ያለበት ሰው፣ ራሱን ወዳድ ሰው፣ ገጽታውን ብቻ የሚመለከት ኢትዮጵያን የማይመለከት ሌላ ተልእኮ ያለው ወይም ደግሞ የራሱ አምቢሽን ያለው ወይም ደግሞ የሀገር ማጥፋት አምቢሽን ያለው መመርመር ያለበት ሰው ነው። ይሄ ጤነኛ ሰው እንደዚህ አያደርግም። እንዴት ይሆናል? ይሄንን እያየን እሱ አጠገቡ ቁጭ ብሎ እንደነ ሽመልስ አብዲሳ አጠገቡ ቁጭ ብሎ የኢትዮጵያን አንገት የአማራን አንገት ሰብረናል እያለ እየተናገረ የለም። ሽመልስ ነው እንጂ እሱ አይደለም። ሽመልስ መመሪያ ሳያገኝ ፈቃድ ሳያገኝ ወይም ደግሞ በቀጥታም ሆነ በተዘዋዋሪ መንገድ መሪ አይቃወመኝም ብሎ ሳያስብ ይናገራል? አይናገርም። እና ስለዚህ እናመዛዝን ነው የምለው፣ እናመዛዝን። መንግስትን ተጠያቂ እስካላደረግን ድረስ ሀገራዊ በቀል ችግር መፍትሄ ማግኘት አንችልም። እንል ሊሆን ይችላል መንግስት ራሱ ተባባሪ ከሆነ የዛ ጥፋት የመንግስት ራሱ የሚያወጣው ፖሊሲ ከሆነ ያንን ችግር እንዲፈጠር ያደረገው የመንግስት ፖሊሲ ከሆነ እንዴት አድርጎ ሀገራዊ ሀገር አቀፍ የሆነ መፍትሄ ሊገኝ ይችላል? መጀመሪያ ከላይ ነው መጽዳት ያለበት። ስለዚህ አደራ የምለው እኔ ምናልባት የኔ ትንሽ አንጎል ልትረዱም ላትረዱም ትችላላችሁ፣ ግን በደንብ ኃላፊነቱን የሚገባው ቦታ ላይ እናውለው ለማለት ነው።